በአሁን ወቅት በፌደራል መንግስቱ የህግ ማስከበር እርምጃ እየተወሰደበት የሚገኘው የህወሓት ቡድንና ኦነግ ሸኔ በጋራ በመሆን ከዚህ ቀደም በርካታ ግፎችን በዜጎች ላይ ሲፈጽሙ እንደነበር ይነገራል። ሁለቱም ቡድኖች በተመለከተ ከፋና ቴሌቪዥን ጋር ቆይታ ያደረጉት የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ታዬ ደንዳአ ሁለቱም ቡድኖች የህዝብን ስም በማንገብ የሚንቀሳቀሱ ነገር ግን እነርሱ የሚያራምዱትም ሆነ የቆሙለት ዓላማ የኢትዮጵያን አንድነት የሚነድ መሆኑን ይናገራሉ። ጸረ ኢትዮጵያ አቋም አላቸው። ኦነግ ሸኔም ኦሮሚያን ይገነጥላለው የሚል ነው የነበረው። ህወሓትም ትግራይን ይገነጥላለው የሚል ነው ማኒፌስቶ። እና በኢትዮጵያ አንድነት የማያምኑ ናቸው አንደኛው ጉዳይ። ሁለተኛ ያ እምነታቸው እንዳለ ሆኖ ህዝባዊ አስተሳሰብ የላቸው። ከዚህ ባሻገር በሁለቱም ቡድኖች በርካታ ንጹሃን ያለ ጥፋታቸው ለከፋ ስቃይ፣ ለአካል መጉደልና ለሞት ተዳርገዋል የሚሉት አቶ ታዬ ደንዳአ የህወሓት ቡድን በስልጣን በነበረበት ወቅት በማዕከላዊ ይፈጽም የነበረውን በማስታወስ ጭካኔ የሁለቱ ቡድን መገለጫ መሆኑን አንስተዋል። በሰው ልጆች ላይ ከሰማይ በታች ከምድር በላይ መፈጸም አይደለም ማሰብ የማይቻል ተግባራትን ይፈጽማሉ። ወያኔ ያው በማዕከላዊና በተለያዩ ስውር ቦታዎች በዜጎች ላይ እጅግ የከፋ ስቃይ አድርሷል፣ እግር ቆርጧል፣ አኮላሽቷል። ሸኔም ያው በነበረበት ሶሎሎ የሚባል ቦታ ላይ ከዚህ የከፉ የሰው ልጅን ሰቅሎ በእሳት እስከ ማቃጠል ሲያደርግ የነበረ እጅግ አረመኔ ድርጅት ነው። በአሁኑ ወቅት በጫካ በመመሸግ የትጥቅ ትግል ነው የማደርገው የሚለው ኦነግ ሸኔ ህወሓት በስልጣን ላይ በነበረበት ወቅት እታገልለታለሁ የሚለው የኦሮሞ ህዝብ ላይ ግፍ ሲፈጸም ድምፁ ተሰምቶ አይታወቅም ነበር ሲሉም የነበረውን አቋም ያስታውሳሉ። ቲፒኤልኤፍ በኦሮሞ ህዝብ በተለይ በአጠቃላይ ደግሞ በኢትዮጵያ ላይ ግፎችን ሲፈጽም፣ ሲገድል፣ ሲያስር፣ ሲያሰቃይ ኦነግ የሚባለው ታጋይ ድርጅት አይደለም ወደ ወያኔ፣ ወደ ህወሓት፣ ወደ ሰማይ የተኮሰበት ቀን አልነበረም ማለት ነው። ከህወሓት ቡድን ጋር ባለፉት 27 ዓመታት ለታይታ ጠላት ቢመስልም ኦነግ ሸኔ ነገር ግን በጋራ የሚሰሩ ነበሩ የሚሉት አቶ ታዬ ለውጡን ተከትሎም የህወሓት ቡድን ከለውጥ ተቃርኖ ሲቆም በጋራ የመስራታቸው ሚስጥር ይፋ መውጣቱን በማሳያ ይጠቅሳሉ። ወያኔ ከወደቀ በኋላ ግን ወዲያውኑ በወለጋና በደቡብ ኦሮሚያ ተኩስ ጀመረ ማለት ነው። ያ ጥያቄ ምንድን ነው? መታገል ሲያስፈልግ፣ መተኮስ ሲያስፈልግ ያልነበረ ድርጅት ይሄ የህዝብ ጠላት ጁንታ ከወደቀ በኋላ ተኩስ የጀመረበት ምክንያቱ ራሱ ምንድን ነው? ድርጅቱ በቀጥታ የቲፒኤልኤፍ ኤጀንት፣ የቲፒኤልኤፍ ጉዳይ አስፈጻሚ፣ ቲፒኤልኤፍ ለምን ይወድቃል መቀጠል አለበት በሚል የሚንቀሳቀስ ነው የሚመስለው። የሁለቱ ቡድኖች ሴራ ብሔር ብሔረሰቦች በአንድነት እንዳይኖሩ በመሆኑ የህወሓት ቡድን ስልጣን ላይ በነበረበት ወቅት ከሶማሌ ክልል በርካታ የኦሮሞ ተወላጆች እንዲፈናቀሉ በኢሬቻም ህይወታቸው እንዲያፍል ማድረጉን ያስታውሳሉ። ኦነግ ሸኔም ቢሆን በኦሮሚያ ክልል ሌሎች ህብረተሰቦች ላይ ጉዳት እንዲያደርስ አድርጓል። ይህም የኦሮሞ ህዝብን ለማጠልሸት የተደረገ የሁለቱ ቡድን ሴራ ነው ይላሉ። በክልላችን የተፈጸሙ ችግሮች ይታወቃል። ኢሰብአዊ ድርጊቶች ተፈጽሟል። ዜጎች ያለ አግባብ ተገሏል፣ ተቃጥሏል፣ ንብረታቸው ወድሟል፣ ተፈናቅሏል። በተለይ በተለይ ደግሞ የኦሮሞ ህዝብ ከወንድሞቹ ጋር በሰላም እንዳይኖር፣ ስሙ ባልተገባ መንገድ እንዲነሳ አድርጓል። ይህንን ያደረጉት በጋራ ነው ማለት ነው። ነገር ግን የህወሓት ቡድን በአሁኑ ወቅት የብሔር ብሔረሰቦች መብት ተሟጋች ሆኖ መቅረቡ ለታይታ ነው ይላሉ። ቲፒኤልኤፍ የኦሮሞ ህዝብ በኢሬቻ ላይ የተፈጸመበትን ጭፍጨፋዎች ከአብዲሌ ጋር ሆነው ከሶማሌ ክልል
በሚሊየን የሚቆጠሩ ኦሮሞ ተዘርፎ ተገርፎ የተፈናቀለበትን 5000 ቄሮዎች በትግሉ ወቅት መንገድ ላይ ደማቸው የፈሰሰበትን ይሄ የኦሮሞ ህዝብ ትዝ አይለውም። በነሱ እንደው አሁን ባሉት በቃ ኦሮሞ ኦሮሞ አሁን ስላሉ በቃ ወዳጃችሁንን ስላሉ በቃ ይወደናል ብሎ ኦሮሞ ያስባል። ኦሮሞ ብቻ ሳይሆን ኢትዮጵያን በዛ ደረጃ ነው የዲሞክራሲ አባቴኛ ነን የብሔር ብሔረሰብኛ ነን የህገ መንግስት ጠበቃኛ ነን አንድ አንድ ቀን አክብሮ የማውቁትን ህገ መንግስት ማለት ነው። የፌደራል መንግስቱ በህወሓት ቡድን ላይ ህግን የማስከበር እርምጃ መጀመሩ ኦነግ ሸኔንም አቅም እንዳሳጣው የተናገሩት አቶ ታዬ ደንዳ በተመሳሳይ በኦሮሚያ ልዩ ኃይልም በኦነግ ሸኔ ላይ የህግ የማስከበር እርምጃ እየተወሰደ ነው። የኦነግ ሸኔ መጨረሻም ይህ ነው ይላሉ። የኦነግ ሸኔ ስትራቴጂ ቲፒኤልኤፍ ነው። ህይወቱ ራሱ ከሱ ጋር የተያያዘ ነው። ቲፒኤልኤፍ ሲሞት ኦነግ ሸኔ መተንፈስ አይችልም።